በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ስጡ። በእግዚአብሔር ስም ወደ ተሰራው ቤት የእግዚአብሔር የቃል ኪዳኑን ታቦትና የእግዚአብሔርን ንዋየ ቅድሳት ታመጡ ዘንድ ተነስታችሁ የአምላክን የእግዚአብሔርን መቅደስ ስሩ። ዜና መዋዕል ምዕራፍ 22 ቁጥር 19። በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን ሁሉ ይቻላል። ይህ በሰው ዘንድ አይቻልም በእግዚአብሔር ዘንድ ግን ሁሉ ይቻላል ተብሎ በቅዱስ መጽሐፍ እንደተነገረ ቅዱሳን ደመናን ጠቅሰው በረሩ፣ በየገደሉ ተወረወሩ፣ ምንም አልተሰበሩም። በአንበሳም ሰገሩ፣ በዘንዶም ታሰሩ። እነ ቅዱስ መልከጼዴቅ ደግሞ በጽኑ ተጋድሎ ስጋን የማያፈርስ አጥንትን የማያበሰብስ ቃል ኪዳን ተቀበሉ። ይህ ሁሉ በዓለማዊ ስጋዊ ሰው ዘንድ አይቻልም፣ በመንፈሳዊና በጸጋ እግዚአብሔር በተመረጠ ቅዱስ ሰው ግን ይቻላል፣ ለሚያምን ሁሉ ይቻላል እንዳለ ቅዱስ መጽሐፍ። ስለዚህ የቅዱሳን ገድልም ሆነ ተአምር መጽሐፍ ቅዱሳዊ ተአምር መሆኑን አምኖ መቀበል እንጂ እንደ ዘካርያስ ቢከራከሩ፣ እንደ ኒቆዲሞስ ቢጠራጠሩና ወይም ቢክዱ በነፍስም በስጋም የሚያስቀጣ መሆኑ ግልጽ ነው። እንዲህ ተብሎ እንደተጻፈ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ። መዝሙር 30 ቁጥር 18። እንግዲህ ሕገ እግዚአብሔርን በመተላለፍ የቅዱሳንንም ክብር በማጉደፍ አንደበታችንን ከመቆለፍና በስጋችን ከመቀሰፍ በነፍሳችንም በእሳት አለንጋ ከመገረፍ አምላከ ቅዱስ መልከ ጼዴቅ ይጠብቀን። የጻድቁ አቡነ መልከ ጼዴቅ ገዳም በሰሜን ሸዋ ሀገረ ስብከት በሚዳ ወሮሞ ወረዳ ወይንም ከመረኛ ከተማ አቅራቢያ ከሚገኘው አለታማ ተራራ ስር በአስደናቂ ዋሻ ውስጥ የሚገኝ ጥንታዊ ባለቃል ኪዳን ገዳም ነው። ወደዚህ ጥንታዊ ባለ ቃል ኪዳንና ታሪካዊ ገዳም ለመጓዝ በስተሰሜን አቅጣጫ ወደ መራቤቴ በሚወስደው መንገድ ታላቁን የጀማን ወንዝና የወንጭት ወንዝ እንዲሁም በረሃማ ገጽታ ያለውን ጠመዝማዛ መንገድ በማቋረጥ ከአዲስ አበባ በ225 ኪሎ ሜትር ርቀት ላይ የሚገኝ ታላቅ የበረከት ጥንታዊ ገዳም ነው።
የጀማን ሸለቆ ጠርዝ ተንተርሶ ከሚዳ መራኛ ከተማ 4 ኪሎ ሜትር የሚርቀው የአቡነ መልከጼዴቅ ገዳም መግቢያው አፋፍ ነው። ይህም ለመኪኖች ምቹ የሆነ ማቆሚያ ቦታ ያለው፣ በቀጣይ ወደ ገዳሙ ለመውረድ ከ800 በላይ የሚሆኑ ደረጃዎችን ቁልቁል በመውረድ ጥንታዊውን ባለ ታሪክ ብቻ ሳይሆን አስደናቂ ታምራት፣ የመንፈሳዊ ቅርስና የተፈጥሮ መስህብ ባለቤት የሆነውን ገዳም ያገኙታል። አቡነ መልከጼዴቅ የተባሉት ኢትዮጵያዊ ጻድቅ በቀድሞው የጎጃም ክፍለ ሀገር ልዩ ስሙ ደብረ ምዕራፍ ወይም ዋሸራ በተባለው አካባቢ በ13ኛው ክፍለ ዘመን የኢትዮጵያ ንጉሥ ከነበሩት ከቀዳማዊ አምደ ጽዮን የዘር ሐረግ ካላቸው ከአባታቸው ፍሬ ጽዮንና ከእናታቸው አመተ ማርያም ተወለዱ። የመጀመሪያው መንፈሳዊ ትምህርት በመሆን የእውቀት ብርሃን የፈነጠቀውና ለዘመናዊ ትምህርት መነሻ መሰረት የጣለው የጥንቱ የዋሸራ ዩኒቨርሲቲ የሚገኝበት ታሪካዊ ስፍራ፣ የአቡነ መልከጼዴቅ የትውልድ ስፍራ ይሄው ደብረ ምዕራፍ ወይም ዋሸራ ነው። ንጉሡ አምደ ጽዮን ምስረና አዳን ወለደ። ምስረና አዳም መዝራ በሳን ወለደች። መዝራ በሳም ፍሬ ጽዮንን ወለደ። ፍሬ ጽዮን ደግሞ ጻድቁ አባታችን መልከጼዴቅን ወለደ። እናታቸውም አመተ ማርያም ይባላሉ ይላል መጽሐፈ ገድላቸው። ንጉሥ አምደ ጽዮን በኢትዮጵያ ነገሥታት ታሪከ ነገሥት እንደምናነበው በ1327 ማለት በ1327 የነገሰ ቀዳማዊ አምደ ጽዮን ነው። አንደኛው ወደ 15ኛውና 16ኛው ዋዜማ ላይ የሚሸጋሸግ አምደ ጽዮን የሚባል አለ። ግን ያ ሳይሆን ይህኛው ቀዳማዊ አምደ ጽዮን ለ30 ዓመት ያህል የነገሰ ይለዋል። የዚህ አምደ ጽዮን አራተኛ ልጅ መሆናቸውን ይገልጻል። አባታቸው የሰራዊቱ አለቃ ሻለቃ መቶ አለቃ እንደሚባሉት ስያሜ ማለት ነው፣ የሰራዊት አለቃ አድርጎ ሾማቸው፣ ሚስትም አጨላቸው ይላል። በዚህን ጊዜ እግዚአብሔር አምላክ የመረጣቸውን ፈቃዳቸውን ያውቃልና በልቦናቸው የዚህን ዓለም ከንቱነት ስላስረዳቸው ይህ የአባቴ ሹመት ምን ያደርግልኛል? ይችስ የታጨች የትዳር አጋር ምን ታደርግልኛለች? ብለው በምናኔ ወጡ። ከዚያ ወጥተው ወደ አቡነ ኢዮስያስ ገዳም ሀገረ የናይ ከተባለች ትውልዳቸው ወደ ደብረ ምዕራፍ ዋሸራ ሄደው ከኢዮስያስና ከአቡነ አሮን ዘንድ ገቡ። በአቡነ አሮን እጅ መነኮሱ ይላል። በወቅቱ የአቡነ አሮን ደቀ መዝሙር የነበሩት አቡነ መልከጼዴቅ ገና ወጣት ሳሉ ዓለም በቃይ ብለው ነበር ከአቡነ አሮን እጅ ምንኩስናን ተቀብለው ቆብ የደፉት። ቀጥለውም የክብር ቦታቸው ወደ ሆነው ሰሜን ሸዋ ሚዳ ወረዳ ደብረ ሳህል ኪዳነ ምሕረት ገዳም በመምጣት የመንፈሳዊ ተጋድሎ ሕይወታቸውን እንደጀመሩ ገድለ ታሪካቸው ያስረዳል። አቡነ መልከጼዴቅ በገዳም የተጋድሎ ሕይወታቸው ከእናት አባታቸው ተለይተው የእግዚአብሔር መልአክ ቅዱስ ሚካኤል እየመራቸው እንደ ቆሮንቶስ በሚመስለው ዋሻ ውስጥ ሌሊትና ቀኑን ዘግተው በረደይ ፀሐይ ልሙቅ ጨለመይ ብርሃን ልይ ሳይሉ ራሳቸውን በደረቅ የከብት ቆዳ በማድረግ በችንካር እያቆሰሉ ጭንቅላታቸውን እያተሉ ትሉን ለሰማይ አዕዋፍ በመመገብ በቀን እስከ 3000 ጊዜ በመስገድና የጌታን ግርፋት በማሰብ እየተገረፉ ነቢያትንና ሰማዕታትን በመምሰል ተጋድሏቸውን በዚህ ቦታ የፈጸሙበትና በእግዚአብሔር ዘንድም ታማኝ የመንፈስ አርበኛ ሆነው የተሾሙ ጻድቅ አባት ናቸው። አቡነ መልከጼዴቅ ባደረጉት የጽድቅ ሥራ ሰማያዊውን ክብር ለመቀዳጀት የበቁ የመንፈስ አርበኛ ነበሩ። ኢየሱስ ክርስቶስም የወዳጆቹን መከራና ድካም አያስቀርምና ሰራዊተ መላእክትን አስከትሎ መጥቶ ሰፊ የሆነ ቃል ኪዳን ሰጥቷቸዋል።
አቡነ መልከ ጼዴቅ በነበሩበት ጊዜ በኢትዮጵያ ነግሶ የነበረው ንጉሥ በይደ ማርያም ነበር። የዚህን ንጉሥ ቤተሰብ ሰራዊትና ንግሥና ሄደው ባርከዋል። እስከ ጊዜ ረፍታቸው ወዳጅነት መስርተው እንደነበር ገድላቸው ያስረዳል። አቡነ መልከ ጼዴቅ በግንቦት 4 ቀን ባረፉ ዕለትም ንጉሥ በይደ ማርያም በክብር ከገዳማቸው በላይ ከሚገኘው ደብረ መድኃኒት ዋሻ ላይ እንደቀበራቸውና ገዳማቸውን እንዳስፋፋላቸው የገድል መጻፋቸውን እንዳጻፈላቸው ይታወቃል። መካነ መቃብራቸው ከዚህ ከፏፏቴው በስተግራ በኩል ሶስተኛ ደረጃ ላይ አፉ ከፈት ብሎ የሚታየው ዋሻ ነው። ምልክቱ ከላው ላይ አረንጓዴ ቅጠል አለበት። እዚያ እንዴት ተቀመጠ ማን አስቀመጠው ቢባል ጻድቁ ለዘመናት ሲጸልዩበት የኖሩ ባታቸውም ያው ነው። እዚያም ያስቀመጡት በዘመኑ የነበሩት ንጉሥ በይደ ማርያምና ራስ ዲሜጥሮስ አቡነ ገብርኤል መካነ መቃብራቸውን እዚያ ላይ አድርገው ዕፀ መስቀል አስቀርጸው በመካነ መቃብራቸው ላይ ምልክት እንዳስቀመጡ በገድላቸው ተጽፏል። መስቀሉና መቃብሩ ላይ ያሉት ድንጋዮች 800 ዘመን ይቅርና 8 ወር የሞላቸው ሳይመስሉ ገጽታቸው ሳይለወጥ እስካሁን ተጠብቀው እንደሚኖሩ በዓይናችን ሄደን አይተናል። ሌላው ቀርቶ የጉተራ ዋሻ የሚባለው ደግሞ በስተቀኝ በኩል እንደዚሁ በዚሁ አቅጣጫ ያለ ሪቁ ሳይፈርስ ሳይበሰብስ እንጨቶቹ ተጠብቀው እንደሚገኙ ያንንም ባይን አይተናል። ይሁን እንጂ የአቡነ መልከ ጼዴቅ ገዳም በኢትዮጵያ ታሪክና በኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ አገልግሎት ታሪክ ውስጥ እጅግ አስደናቂ የሚባሉ መንፈሳዊ ታምራትንና ሃይማኖታዊ ቅርሶችን ያበረከተ ገዳም ነው። የዚሁ ቃል ኪዳን ገቢረ ታምርም ለጻድቁ አቡነ መልከ ጼዴቅ ጌታ ከገባላቸው ቃል ኪዳን አንዱ የማልምራትን ነፍስ ወደ አንተ ገዳም ለመሳለምም ሆነ ለመቀበር አላደርስብህም፣ በቃል ኪዳንህ አምኖ በደጅህ መጥቶ የተቀበረውን እምርልሃለሁ፣ እንኳን ነፍሱን ሥጋውም አፈር አይበላብህም አይበሰበስብህም የሚል በመሆኑ የገዳሙ ልዩ ቃል ኪዳን በቦታው የተቀበረ ሰው ሥጋው አለመፍረሱ ወይም አለመበስበሱ፣ ደም አልባ ግን ሥጋ ለባሽ ሆኖ የመታየቱ ጉዳይ ነው። ሰዎች ከሞቱ ከዘመናት በኋላ ከተቀበሩበት ሲወጡ ሙሉ አካላቸው ቁልጭ ብሎ መታየቱ ከክርስቶስ የተቀበሉት የጻድቁ ቃል ኪዳን ከገድላቸው ታሪክ አንጻር ሲታይ ከዚህ የበለጠ ማረጋገጫ ይኖራል የሚል ስጋትም ሆነ ጥርጣሬ የለንም። ለጻድቁ መልከ ጼዴቅ የተለየ ልዩ ቃል ኪዳን በመሆኑ ይሄው ለዘመናት የኖረ ከአጥንቱ ጋር ደርቆና ተጣብቆ አጥንት ብቻ ቢሆን ኖሮ ይሄ ምልክት ባልታየም ነበረ። ግን ስጋው አብሮ ከአጥንቱ ጋር ለመጣበቁ ይሄው የስጋ ቅርፊት እንደዚህ ለብቻው ተለይቶ ይታያል። ስጋው ራሱ ድርቅ ብሎ የሚገኝ መሆኑን እንጂ አጥንት ብቻ እንዳልሆነ ይሄ ራሱ የስጋው ቅርፊት መሆኑን ግልጽ አድርጎ ያሳየናል ማለት ነው። አንድ አርኪኦሎጂስት ሲጠየቅ ቦታው ድርቅ ስለሆነ ነው የማይበሰብስ ብሎ በ95 ዓመተ ምህረት መልእክት አስተላልፎ የብዙ ምእመናንን ልብ አቁስሏል። ምክንያቱም እርጥብ ነገር ድርቅ ላይ ብታስቀምጠውም ያው መበስበሱና መፍረሱ አይቀርም። ይሄ ግን የቦታው ቃል ኪዳን ስለሆነ ይሄው እዚህ ላይ አፈር ላይ ነው የተቀበረው። ይሄ ደንጋይ ላይ አይደለም፣ አፈር ነው ይሄ ብትቆፍረው። ግን ከዚህ አሁን 50 ዓመትም 100 ዓመትም የሆነው አስከሬን ብናወጣ እንዳለ ሳይፈርስ ሳይበሰብስ ነው የሚገኘው። ይሄ ለጻድቁ የተሰጣቸው ቃል ኪዳን ነው። ወደዚህ የአቡዬ ክፈፍ የአቡነ ገብረ መንፈስ ቅዱስ ድንበር አለ። እዚያ ላይ አሁን ቢቀበር ወደዚህ ያለው አፈር ሳይበላው ሲገኝ፣ ከድንበሩ ቀጥሎ ያለው ግማሽ አካሉ ግን በስብሶ እንደሚገኝ በታሪክ በመረጃ የተደገፈ የተያዘ አለ። ለወደፊት ግን ይሄ በእጅም እየተነካ በእጅ አሻራ በተለያየ ምክንያት ጉዳት ሊደርስበት ስለሚችል ራሱን የቻለ ከቤተ መቅደሱ ስራ በኋላ ለዚህ ራሱ አንድ ሙዚየም ተሰርቶለት በዚያ በተሻለና በመስተዋት ውስጥ የማንም እጅ ሳይነካው በዚያው ባለበት ተጠብቆ እንዲኖር ይህንንም የቅዱስ መልከ ጼዴቅ አምላክ ደርቶን
ከህንፃው ስራ በኋላ ይህም ተሰርቶ በክብር ይቀመር ዘንድ አምላካችን ቅዱስ ፈቃዱ ይሁንልን። ከዚህ በላይ በተጠቀሱት በእነዚህ አጽመ ቅዱሳን የታየው ታምርና ቃል ኪዳን የአቡነ መልከ ጼዴቅ ገዳም ለአካባቢው ኗሪ ብቻ ሳይሆን ለመላው ኢትዮጵያውያን ለዓለም አቀፍም ህብረተሰብ የተሰጠ ቃል ኪዳን በመሆኑ ለይታ መጋበዝ ያለበት ሲሆን እነዚህንም አጽመ ቅዱሳን ከእጅ ንክኪ ከብልሽት ተጠብቀው እንዲቆዩ ምቹ በሆነ ስፍራ ለይታ እንዲቀመጥ የገዳሙ የእድሳትና የልማት ኮሚቴዎች እቅድ በመያዝ እርዳታን እያፈላለጉ ይገኛሉ። አቡነ መልከ ጼዴቅ ወደዚሁ ገዳማቸው ሲመጡ ያረፉበት ቦታ ላይ አንድ ወይራ ተክል ትገኛለች። የዚች ወይራ ታሪክ ከገዳሙ ለሞፈር ቆርጦ በሄደ ሰው ላይ የተፈጸመና ከተከሻው አልወርድ ብሎ ወደ ቦታው መልሶ አምጥቶ ከቆረጠበት ላይ ባስቀመጠው ጊዜ ክቸያው ሳይደርቅ ለምልሞ እንደወጣና ቦታው ላይ እስካሁን ድረስ እንደሚገኝ የዛፍ ቃል ኪዳን ሳይቀር እንዳላቸው ከገዳማቸው ላይ የሚገኘው የወይራው ዛፍ ታሪክ ግልጽ አድርጎ ያሳየናል። በገድላቸው ላይ ተጽፎ እንደምናነበው ወዛቲ ኦም ወዘ ወይት ይጽ ተከውን ረይሰ ኩሎሙ ጸዋት ወውሉድ ከለይ መጽው ሀቢከ ይወድዎ ሰባተ ጊዜያተ ከመይንሰው ምን ያበረከተ። ይህም ማለት ይች እንጨት ወይም ይች ዛፍ ለዛፎች ለእጽዋት ሁሉ አለቃ ወይም ንጉስ ትሆናለች። ወናንተ የመጡ ልጆች ሁሉ ይችን ዛፍ ይሳለሟት ሰባት ጊዜም ይዙሯት ከሷ በረከትን ያገኛሉ የሚል ገድላቸው ላይ ተጽፏል። ሆኖም ይሄ ግልጽ አልነበረም። ከሳቸው ረፍት በኋላ በዚህ ለልቅሶ የመጣ መንገደኛ አልፎ ሲሄድ ሌሎቹ የእንሶረችን አልፈው ከሄዱ በኋላ እሱ ተለይቶ ቆርጦ ቀርቶ እዚህ ላይ በቅላ የነበረችውን ወጥ የሆነች ወይራ ሲያት በጣም መለል ብላ የምታጓጓና ለሞፈር የምትሆን ነበረችና ቆርጦ ተሸክሞ ሄደ። ሰፈር ከደረሰ በኋላ ጫንቃው ላይ እንደዚህ አድርጎ ሊያወርድ ቢሞክር ከጫንቃው ላይ አልላቀቅለት አለ። ምንድነው የሰራው የተሸከምከውን እንጨት ለምን አጥለውን ብለው ሲሉት እንጨቱ አልወርድልኝ ብሎ ነው የሚቸገረው እኔ ያመጣሁት ከጻድቁ ጫካ ነው ብለው ሲሉት በል አንተ አላወቅም እንጂ እዚያ ጫካ እኮ ጻድቁ ምንም እንጨት ምንም አርጩሜ እንደማይናካባቸው ቃል ኪዳን አላቸውና መልሰው ወስደህ ቆረጥክበት ላይ አስቀምጥ ብለው አሉት። አሁን የተቆረጠበት ምልክቱ ቢገኝም መልሶ ያስቀመጠው በዚህ ተጣብቆ እንደወጣና ምልክቱ ያው እየራቀ ሄዶ ከፊት ለፊት የምናየውን ጫፋ የሚያሳይ መሆኑን ነባር ሰዎች ከአባቶቻቸው እየሰሙ እየተረዱ እንደሚኖሩና ቦታዋ እንደዚህ ተቀጽራ ተከብራ ተቀምጣለች። የመጡ ምእመናን የገድሉን ስነባህሪ ባለመረዳት ሰባት ጊዜ መዞሩ የመሳለም ሁኔታ ባይኖርም እንደ በረከት እያሉ ይህንን እየቀረፉ በመውሰዳቸው ይኸው ዛሬ ወደ መድረቅና ምልክቱ ወደ መጥፋት ደረጃ ሊቃረብ ነው። አቡነ መልከ ጼዴቅ በቤተውና ዘመናቸው ስድስት ያህል ትልልቅ የብረት ችንካሮችን በእግሮቻቸውና በእጆቻቸው በደረታቸው አስረው ሐዋርያው ቅዱስ ጳውሎስ እንዳዘዘው የበግ ለምድና ማቅ በላዩ ላይ ለብሰው በገዳም በዋሻ ውስጥ ኖረዋል። የገድል ታሪካቸው እንደሚለው ከምናኔያቸው ጥልቀት የተነሳ አንዳንዴ በመንፈስ ከሰዎች መካከል ይሰወሩም ነበር። በዚህ ታላቅ መንፈሳዊ ተጋድሎ በረከት የሞላበት ባለድንቅ ታሪክ የሆነው ገዳማቸው ግን እስከ ቅርብ ጊዜ ድረስ ሳይታወቅ ተደብቆ የኖረ መሆኑ የመንግሥትንም ሆነ የሊቃውንትን የምእመናንን ትኩረት ድጋፍ ሳያገኝ ቀርቷል። ይሁንና
የታሪክ ዝናውን የሚያውቁ መንፈሳዊ መሪዎችና ነገስታት በቁጥር አይብዙ እንጂ በገዳሙ በመገኘት በረከት ተቀብለዋል። ገዳሙን ከጎበኙ ታላላቅ የሀገር መሪዎች መካከል ታላቁ የኢትዮጵያ ንጉስ ዳግማዊ አጼ ምኒልክ በገዳሙ አቅራቢያ አልፈው ሲሄዱ የገዳሙን ታሪካዊነት ተነግሯቸው ገብተው እንደጎበኙና ቀደማ አንወረሙን ሸምጃ ነው የመጣው ይህን ግድቡን ሁሉ አይተው ሲሄዱ ምንም ለደካማውም ለታቦቱም ምንም አረዱ። አፋብቅ ሲሉ በቅሏቸው ተነበረች ገደል ገባቸው። በሰቡ ብዛት ሲወርዱ ቀያናንጡ ሊብረው ሊወርዱ ቆማ ተገኘች። ደህና መጣች ለካኔም ተሳስቼ ኖረዋል ብለው አንደሬ ርስት ሰጥቻለሁ ብለው ንፍሮ ሲቀቀል ታወዲክ ገዳሙን ሲጠቀም ቆይቷል ቆይቷል። ጃንሆይ የረዱት እንደዚህ ነው። አንደሬስ ተደረ ይባላል። ወዲያም ወረሙ ድረስ ሰጥቻለሁ ንፍሮ ይቀቀለ ደካማ ብለው ከዚያን ጊዜ ጀምሮ ከአጼ ምኒልክ ዘመነ መንግስት ጀምሮ እስከ ደርግ መግባት የጃንሆይ የአጼ ኃይለ ሥላሴ መንግስት እስከሚያበቃ ድረስ በታላቅ ክብር የሚኖር ገዳም እንደነበረና ብዙ ስሪት እንደነበረው በርካታ ሰራተኞች ሊቃውንት መምህራን እንደነበሩ ይሄንን ነው የምናውቀው በታሪኩ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት ስር በሚገኘው በሚዳ ወረዳ ቤተ ክህነት 62 የሚሆኑ መንፈሳዊ ስፍራዎች በስሩ ያስተዳድራል። ከነዚህም መካከል 55ቱ አብያተ ክርስቲያናት ሲሆኑ የቀሩት 4ቱ አድባራትና 3ቱ ገዳማት ናቸው። ይህም ዙሪያ 55 አብያተ ክርስቲያናት ሲኖሩ 3 ገዳማትና 4 አድባራት ይገኛሉ። ከዚህም ዋነኛውና ታላቁ የአቡነ መልከጼዴቅ ገዳም ነው። ከተጠቀሱት 3 ገዳማትም ከሁሉም ዋነኛውና ትልቁ የሆነው ይህ ታሪካዊው የአቡነ መልከጼዴቅ ገዳም በውስጡ ከያዛቸው ታምራትና መንፈሳዊ ቅርሶች ባሻገር በዙሪያውም በርካታ የቅዱሳን ስፍራዎችና የተፈጥሮ መስህብ ሀብቶችን አካቶ መያዙ የገዳሙን ልዩ ገጽታ ይበልጥ የጎላ ያደርገዋል። አድባራቱ እዚህ መራኛ ደብረ ሰላም ገብረ መንፈስ ቅዱስና በህራ ደብረ ገሊላ ቅድስት ማርያም ለብቃ ኢየሱስ የፍልውሃ ጸበል ያለበት እና ጸሃ ሚካኤል ርቀቱን ይሄ ነው ተብሎ የማይገመት እስካሁን ሰው ያልደረሰበት የማይደረስ ዋሻ ያለበት እነዚህ ታሪካዊ ቦታዎች አሉ። በወረዳው ውስጥ በተለይም የአቡነ መልከጼዴቅ ገዳም የሚገኝበት ስፍራና በአካባቢው ያለው የተፈጥሮ መልክዓ ምድራዊ አቀማመጥ ለዋናው የቤተ መቅደሱ ዋሻ መንፈሳዊ ኃይልና ግርማ ሞገስ አጎናጽፎት ይታያል። በስፍራው ያለው ግዙፍ አለታማ ተራራ በአንድ በኩል ቀጥ ብሎ የወረደው ጥልቅ ገደል በራስጌውና በግርጌው ደገኛውንና ቆለኛውን የመራኛ ህብረተሰብ አማክሎ እንደ ድንበር የተተከለ የተፈጥሮ አምድ ይመስላል። በዚሁ ገደል አጋማሽ ላይ ተንጠልጥሎ የሚገኘው የአቡነ መልከጼዴቅ ገዳም የዋናው ቤተ መቅደስ ዋሻ ደግሞ ከታችና ከላይ ያለውን ህብረተሰብ አማክሎ አገልግሎት በመስጠት ዘመናትን አስቆጥሯል። Yeah.
ከቤተ መቅደሱ ዋሻ በስተምስራቅ አቅጣጫ ተጠግቶ ከተራራው አናት ላይ ወደ ገደሉ የሚወረወረው ፏፏቴ ሌላው የገዳሙ ድንቅ የተፈጥሮ ገጽታና መስህብ ነው። ከዚህ ባሻገር ይህ ፏፏቴ ከገዳሙ መንፈሳዊ ስፍራነት አንጻር በመጽሐፍ ቅዱስ የሰፈረና ጠለቅ ያለ ትርጉም የሚያንጸባርቅ ገጽታ አለው። በፈጣሪያችን ቃል ኪዳን መሰረትም የመንፈሳዊ ጥበቃና መንፈሳዊ ፈተናም መገለጫ ነው። በተለይም በክረምት ወራት የፏፏቴው ውሃ በጎርፍ በሚሞላበት ጊዜ የሚፈጥረው አስፈሪ ድምፅ ትነትና ውሽንፍር መነኮሳቱን በማሸበር ቀላል የማይባል ተጽዕኖ ያሳድራል። እንዲሁም ከላይ ወደ ታች የሚወርደው ፏፏቴ ነፋስ በሚነፍስበት ወቅት በውሽንፍር መልክ የቤተ መቅደሱን ሕንፃ ያበሰብሰዋል፣ የገረገራውን አጥርም ይመታዋል። ይህም ለተጎሳቆለው ሕንፃ ቤተ ክርስቲያን ይበልጥ ለመፍረሱና አደጋ ላይ ለመውደቁ በምክንያትነት ተጠቃሽ ነው። ከላይ ወደ ታች በፏፏቴ መልክ የሚወርደው ውሃ እያየ በየመነኮሳቱ ቤት ሁሉ ክረምቱ አልፎ እስከ ኅዳርና ታኅሳስ ወር ድረስ እርጥበትንና ጠብታን በመፍጠር ማረፊያ እያሳጣና አገልግሎቱን እያዳከመ ይገኛል። ይህም ፏፏቴው ከሚፈጥረው አሸባሪ ድምፅ የተነሳ የመናንያኑን የመቀመጥ ስጋትም እንዲጨምር አድርጎታል። የአቡነ መልከ ጼዴቅ ገዳም ዙሪያ ገባውና የቤተ መቅደሱ ዋሻ አቀማመጥ ሲታይ ልክ በሰማይና በምድር መካከል እንደተዘረጋ ድልድይ ቆለኛውን ከደገኛው፣ ምድራዊውን ከሰማያዊው፣ ዓለማዊውን ደግሞ ከመንፈሳዊው አቀራርቦ በድንቅ መንፈሳዊ ስፍራነት የዘለቀ የጥንት ባለ ታሪክ ገዳም ነው። አድቆ ቃል ኪዳን በዚህ ደልዳላ ቦታ ላይ ተሰርቶ ሊቆም በማይችል እንደዚህ ለአደጋ ተጋለጠ ቦታ ላይ በጭቃና በድንጋይ ፎርም በሌለውና የድንጋዩ አቀማመጥ ጥቃቅኑ ከስር ትላልቁ ከላይ ሆኖ በጻድቁ ቃል ኪዳን እንደ ሰንሰለት ተያይዞ እንደ ተፈጥሮ ተራራ ጸንቶ እስካሁን ድረስ እንደቆየና ወደፊት ግን በዚህ ሊቀጥል ባለመቻሉ የውሃውና የጅረቱ ሙላት ወደ ላይ እየነጠረ እየወጣ ቤተ መቅደሱንና ቦታውን አደጋ ላይ ሊጥል በመቻሉ መሰረታዊ እድሳት ወይም ደግሞ መሰረታዊ ጥገናና አዲስ ስራ ያስፈለገበት ዋናው ምክንያት ይሄ ነው። ቅድም እንደገለጽነው የእግዚአብሔር ድንቅ ስራ ከረጅም ሰማይ የሚወርደውን ውሃ አይናችን በቅርብ በሚያየው ርቀት የሰማይና የምድርን ምጣኔ ሚዛናዊ አስተያየትና የህሊና እይታ እንሰጥበት ዘንድ ይህንን ለአይናችን በጣም የራቀና የረቀቀ አካሄድ እግዚአብሔር ከረጅም ሰማይ ላይ እያወረደ ምድርን እያራሰ ፍጥረትን እያደሰ የሚኖር መሆኑን አምላካችን የቸርነቱን የምናደንቅበትና የምናውቅበት መሆኑን በዚሁ እንረዳለን።
ይህንን እንድናይና ላላዩት እንድናስተዋውቅ የፈቀደልን አምላከ መልከ ጼዴቅ ክብር ምስጋና ይግባው። የአቡነ መልከ ጼዴቅ ገዳም ከገደሉ መድረሻ እስከ ዋናው የቤተ መቅደሱ ዋሻ መግቢያ ድረስ በደረጃ የተሰራ ረጅም መተላለፊያ መንገድ አለው። ይህ የደረጃ መተላለፊያ ንጉሥ ሰሎሞን በእስራኤል ባስገነባው የጽላተ ሙሴ ቤተ መቅደስ እስከ ቤተ መንግሥቱ ከተሠራው መሐረ ሰሎሞን ወይም የሰሎሞን መተላለፊያ ተብለው ከተጠቀሱት የሚጋራበት ተመሳሳይ መንፈሳዊ ገጽታዎች አሉት። የጻድቁ አቡነ መልከ ጼዴቅ ቤተ መቅደስ ወይም ቤተ ክርስቲያን ካለታማውና ገደላማው ተራራ ስር ይገኛል። ይህ ሕንፃ ቤተ ክርስቲያን የተራራውን አለት ተደግፎ ጻድቁ ከነበሩበት ዘመን አንስቶ በየጊዜው በባህላዊ በእንጨት በድንጋይና ጭቃ እየተሰራ እዚህ የደረሰ ሲሆን አሁን የሚታየው ይህ ሕንፃ ቤተ ክርስቲያን በእርጅና ምክንያት ተጎሳቁሎ መፈራረስም ጀምሯል። Maria
መቅደስ ቅድስትና ቅኔ ማህሌትን ያካተተ ቅዳሴ ሰዓታትና ማህሌትን የመሰሉ ልዩ ልዩ መንፈሳዊ ስርዓቶች የሚፈጸሙበት ስፍራ ነው። የቤተ መቅደሱ የውስጥ ክፍል ወለሉ አፈር በመሆኑና በሳር ጉዝጓዝ የተነጠፈበት በመሆኑ በተለይ ቅኔ ማህሌቱ ካህናት በሚያሸበሽቡበትና በሚዘምሩበት ወቅት ከፍተኛ አቧራ ይፈጥራል። እንዲሁም ቅኔ ማህሌቱ ጠባብ በመሆኑ ካህናት እንደልባቸው የሚያሸበሽቡበትና የሚያርፉበት ሁኔታ የለውም። አገልግሎት በሚካሄድበት ጊዜ ቅኔ ማህሌት ማለት ቅኔ መገዛት ማገልገል ነው፣ ማህሌት ማለት ደግሞ መዘመር ነው እና የዝማሬ አገልግሎት የሚፈጸምበት ነው። ይሄ በተለይ በዘመነ ጽጌና እንደዚሁ በጻድቁ ክብረ ባሎች ሲካሄድ ልዑካኑ በጣም ይበዛሉ፣ ጥበት አለ። በሁለተኛ ደረጃ ዝማሬው በሚደምቅበት ጊዜ የወረብ መዝሙር ሲዘመር የእግር ማሸብሸብ ስለሚበዛ ብናኙ ወደ ላይ እየወጣ ጉረሮን እስከ መዝጋት ይደርሳል። ቢያንስ ቢያንስ ሊሾ መሆን አለበት ይሄ የሚለው ነው። የቦታው ጥበት አንጻር ወንበር እዚህ ላይ ቢቀመጥበት የባሰ ወደፊት ተስተናጋጁን የሚገፋ ስለሆነ እዚሁ አያይዘው ሰክተው ነው የሰሩት እና ይሄ በደካም ጊዜ ለማረፊያ ቢሆንም በቁመት ጊዜ ግን ሰው ከዚያ እየገፋ ሲመጣ ወደዚህ ግድግዳ ጥግ ለመያዝ ለመሸጋሸግ ይሄ ራሱ እየወጋ የማያስቆም መሆኑ ነው። ግን ከድካም አንጻር ካለን ችግር አንጻር ያው እየተገለገልንበት ነው ያለ። እንደገና ይሄ ወደ ላይ ደግሞ ስታየው አሁን በዚህ አሮጃ ወጀዴና በነጠላዎች ተሸፈነ እንጂ ያው ድንጋይ ነው። የቅኔ ማህሌቱ ችግር ባጭሩ አንድ አቧራነቱ፣ ሁለት በክብረ በዓላት ሊቃውንት በሚበዙበት ጊዜ አሁን ግንቦት አራት ቀን በጣም ተጣቦ ይሄ እንዳለ ክምችት ብሎ መሪና ተመሪው በማይታወቅበት መልኩ ነው ያደረው። ያ እንግዲህ አንዱ ችግር ነው፣ ስፋትንም የሚጠይቅ መሆኑን ነው። ይህ የጻድቁ ቤተ ክርስቲያን በዋሻ ውስጥ በመሆኑ አብዛኛው ግድግዳው ከተራራው አለትና አፈር ጋር ተጣብቆ የተሰራ ነው። ከጊዜ ብዛት የተራራው አለት እየተቦረቦረ እየተሰነጣጠቀና እየተንሸራተተን በመውደቅ ቤተ መቅደሱን ለከፋ አደጋ የተጋለጠ አድርጎታል። የግድግዳውን መንሸራተት ተከትሎ የቤተ መቅደሱን አገልግሎት መስጫ ዙሪያው እንዲጠብ አድርጎታል። የግድግዳው መፍረስ አደጋውን ያበሰዋል በሚል ስጋት ከቅኔ ማህሌቱ እስከ ቤተ መቅደሱ የሚዘልቁ ስርዓቶች ከሞላ ጎደል ብቻ ይከናወናሉ። ከጀርባው ስናይ ደግሞ ከዚህ የከፋና ከዚህ የባሰ ነው። ጃርትና ሽኮኮ የሚያስገባና እዚያ ሆነው እየተንጫጩ ለቅዳሴም ሆነ ለማህሌት ከሊቃውንቱ ከልዑካኑ ድምፅ የነሱ የአራዊቱ ድምፅ የሚሰማበት አጋጣሚ ነው ያለ። ይሄ በዚህ እንግዲህ አይዋፍም ገብተው ይመሰጋሉ። ከጀርባ ደግሞ በዚያኛው ሽኮኮዎችና ጃርቶች ራሱ በዚሁ እየመሰጉ ለአገልግሎት ራሱ ተጽዕኖ እያሳደሩ ያለበት ነው። ከቤተ መቅደሱ ውስጥ ወደ ላይ ሲታይ የጣሪያው አቀማመጥ በተፈጥሮው የተነባበረ አለታማ የተራራው አካል ቅርጽ ሰጥቶትና ተሰነጣጥቆ ያለ ሲሆን ይህም ወደ ታች የሚመጣ መስሎ ስለሚታይ የአገልግሎቱን ስጋት ይጨምረዋል። ይህን ለመቋቋም ሲባል ማኅበረ መነኮሳቱ ጊዜያዊ ኮርኒስ በአቦጀዲ ጨርቅ ወጥረው የከለሉ ሲሆን ይህም ከላይ በቤተ ክርስቲያኑ ከፈፍ በኩል የሚገቡ አይዋፍና መጠናቸው አነስተኛ የሆኑ አውሬዎች መረማመጃና መደበቂያ ቆሻሻቸውን ማጠራቀሚያ ሆኖ ከላይ ወደ ታች የሚወነው ቆሻሻ ወይም አቧራ በአገልጋዮች ላይ ከባድ ችግር እያመጣ ይገኛል። ይሄ ለድንጋዩ መከለያ ብለው አባቶች ነጠላቸውንና አቦጀዲ እየገፈፉ ከለሉት። ሆኖም ግን በውስጡ አይዋፍን ከመግባት መከላከል ስላልቻለ ይኸው እዚህ ላይ የተከማቸው ይህ እንደዚህ ጉብታ ያለው የርግቦች የአይዋፍ ኩስ ነው። ከተራራ ጋር ግንኙነት ያላቸው አይዋፍ ይገባሉ፣ ሽኮኮዎች ይገባሉ። አንዳንዴ እንዲያውም የጸሎቱን ስርዓት እስከ መረበሽ በውስጡ እየተንጫጩ እያስቸገሩ የሚገኙበት አጋጣሚ ነው ያለ። ከዚሁ መላጊያ የላቸው ምን የላቸው በራሳቸው መጥረቢያ ጠርበው የሰሩት ነበረ። ከጊዜው ብዛት የተነሳ ይሄ እንደ ጭርት ጭረጭረት ሆኖ መታየው ቀንቀን የሚባል ነው፣ እንጨት የሚበላ ነው። አሁን ይሄ ብናይ ነው በቃ ይሄ ሲቀረፋ ይሄ እየቦነ ነው የሚወጣ ነገር። ይሄው እንደዚህ ነው። ይሄው ይሄው በውስጡ ዱቄት እየሆነ በራሱ እየተፈረፈረ ነው።
ያውን የመልከጼዴቅ ገዳም የድንቅ ታምራት የመንፈሳዊ ቅርሶች የታሪክና የተፈጥሮ መስህቦች መገኛ የመሆኑን ያህል በርጅና ምክንያትና በቦታው አቀማመጥ የቤተ ክርስቲያኑ ሕንፃ በመፍረስ ላይ እንደሆነ በግልጽ ይታያል። በጊዜው እድሳትና ጥገና ሳይደረግለት በመቆየቱ የዋሻው መሬት የመንሸራተትና የድንጋይ ናዳ መከሰት ከገዳሙ ማህበረሰብ ባሻገር በምዕመናን ሕይወት ላይ አደጋ ያስከትላል የሚል ስጋትም ፈጥሯል። ከቅርብ ጊዜ ወዲህ በተግባር የታዩ ችግሮች የሚያመለክቱት ደግሞ ከስጋትም ባለፈ የድንጋይ ናዳ በሰው ሕይወት ላይ ጉዳትና አደጋ እያደረሰ መሆኑን ነው። እንዲህ መሰል ክስተቶች በአንድ በኩል የገዳሙ ሕንፃ ለመታደስ ለአደጋ እንደ ምክንያት ሲጠቀስ፣ በሌላ በኩል ደግሞ አቡነ መልከጼዴቅ የተቀበሏቸው ቃል ኪዳኖች ለመፈጸማቸው እንደ አብነት ይጠቀሳል። በጻድቁ አቡነ መልከጼዴቅ ገዳም በየዓመቱ በድምቀት ከሚከበሩት በርካታ መንፈሳዊ በዓላት መካከል አንደኛውና የመጀመሪያው ዕለተ ልደታቸው የሚከበርበት የካቲት 16 ቀን ሲሆን፣ ሁለተኛው ታሪካዊ በዓላቸው ግንቦት 4 ቀን የሚከበረው የጻድቁ ቅዱስ መልከጼዴቅ በዓለ ዕረፍት ነው። በዚህ ታላቅ መንፈሳዊ በዓል ዕለት በክብረ በዓሉ ለመታደም አዲስ አበባን ጨምሮ ከተለያዩ ክፍላተ አህጉር ከደሴ፣ ወረይሉ፣ ደራና ጅሩ መርሐቤቴ እንዲሁም ከተለያዩ የሀገሪቱ አካባቢ መናንያንና ማኅበረ ምዕመናን ካህናትና መነኮሳት ይሰበሰባሉ። ይህም ፈጣሪ ለጻድቁ በእረፍት ቀናቸው ከገባላቸው ቃል ኪዳን መካከል ደጅህን የረገጠውን እምርልሃለሁ የሚለውን በረከት ለመሳተፍ ነው። በበዓለ እረፍታቸው ዕለት ከቅርብ ጊዜ ወዲህ በተለይም ከ2000 ዓመተ ምሕረት ጀምሮ በግንቦት 4 ቀን በዓሉ በሚገባ እየተከናወነ እንዲሁም ከየቦታው የመጡ እንግዶች በአግባቡ ቦታ እንዲይዙና በዓሉ በሥነ ሥርዓት እንዲፈጸም መቀመጫው አዲስ አበባ የሆነው የገዳሙ የእድሳትና የልማት ኮሚቴ ከዋዜማው ጀምሮ ዝግጅት ያደርጋል። መናኒ መነኮስ አባት ከወደ ጎጃም ነው የመጡ ይባላል። ነገር ግን ጋስጫ ጊዮርጊስን ተሳልመው አንድ የመንገድ ጓደኛ አስከትለው እዚሁ አካባቢ ነው ያገኛቸው። መጥተው እዚህ በሚያርፉበት ሰዓት ወንድማችን በይደ ማርያም ቀረብ ብሎ አባቴ ከክፍለ ሀገር ከሆነ የመጡ ቦታ ላይ የራሳችሁ እናስይዛለን ብሎ ሲላቸው ከየትም ልምጣ አንተ ምን ቸገረህ አሉት። እስቲ ምናልባት እናንተ ደግሞ አናግሯቸው ብሎ ሌሎቹን ሲልክም ታላቅም ታናሽም ሊያከብሩ አልቻሉም፣ ሁሉንም ዘለፉ። በመጨረሻ ተበሳጭተው ይህንን ዋሻ ውስጥ በቋጥኝ እንደ ዝንጀሮ የተቀመጠ ገዳም ገዳም ብለኸው አንተም ፈላጭ ቆራጭ ሆነህ የገዳሙን ስርዓት እያበላሸው ያለህ አንተ ነህ ብለው እሱንም ሌሎቹንም ዘልፈው እንዲሁ በብስጭት በጭቅጭቅ አደሩ። መጨረሻ ላይ ለሽንት ይሄዱ ወይም ደግሞ ወደ ሌላ ቦታ ለመሄድ ይውረዱ አይታወቅም፣ ወደ ታች በሚያመሩበት ሰዓት ስንት ህዝብ ባለበት፣ ሌሎች መንገደኞችና ለበዓሉ ድምተኞች በተሰበሰቡበት ለሳቸው ብቻ የታዘዘች ድንጋይ ከላይ ተሽከርክራ መጣ። አጠገባቸው አይደለም፣ በጀርባቸውም አይደለም፣ ጭንቅላታቸው ላይ እንዳረፈችና ድንጋይዋ እሷን መታ እሳቸውንም እዛ እንደወደቀች ነው። እኛ ወዲያው እዚህ አገልግሎት ላይ እያለን አንድ አባት ተመቱ እና የዚህ የወረዳው ቤተ ክህነት ኃላፊ ሰምተው ከዚህ ጊዜያዊ አደጋ ማስታገሻ እንዲሰጣቸው ወደ ሐኪም ቤት ላኳቸው የሚለውን እንደሰማን መመለሳቸውንም ሳንሰማ ነው በማግስቱ ተነስተን የገባን። ሆኖም ግን ዜናቸው ሲደርሰን ጊዜያዊ ማስታገሻ ቢደረግም እንዳልተፈወሱ በዚያው እንዳረፉና መራኛ ይቀበሩ የሚለው የህዝብ ድምታ ሲበዛ የወረዳው ቤተ ክህነት ኃላፊ መላከ ሰላም ተከስተ በፍጹም እዚያው ይህንን በተቀበሉበት ቦታ ጻድቁ ለምህረት የሚሆነ ለምን መቼም ወደ ቦታው የሚመጣውን ለምህረት ካልሆነ እንደማያመጣ ጌታ ቃል ኪዳን ሰጧቸዋልና ይህንን መጥሪያ በተቀበሉበት ስፍራ
ረፍታቸው መደረግ አለበት ብለው ሲወስኑ ደባትራን መርጌቶች ዘማሪያን ከየት እንደተገኙ ማን እንደጠራቸው ሳይታወቅ ወደ 6 ይሃል መርጌቶች የደብሩ ካህናት ጽናህ መጾር መስቀል ጃንጥላ በመያዝ ልክ የሊቃነ ጳጳሳትና የሊቃውን ትረፍትን ክብር ይሃል ከሚገባው ላይ ክብር እንደተሰጣቸው እኛ ግሳጼ ነው ቁጣ ነው ብለን ገምተነው የነበረ ለሳቸው ግን የበረከትና የምህረት እንዳደረገላቸው ይሄ ምንም ብዙ አመትም ወራትም ያላስቆጠረ ያንድ ወር እድሜ ያለው ነው። ይሄ አዳጋ እንግዲህ ለሽንትም ሆነ ለአገልግሎት ሲወጡ በሌሎችም እያዩት ያለ ነው። እና የቤተ መቅደሱ ሕንፃ ጥንታዊ ይዘቱን ሳይለቅ የእድሳት ግንባታ ይህን ለማከናወን የማኅበረ መነኮሳቱን ዘለቄታዊ መተዳደሪያ ለማበጀትና የገዳሙን ዝና ከፍ ለማድረግና እንደ ሌሎች ታላላቅ ገዳማት በጉብኝት መልክ ለማስተዋወቅ እውቅናና ሕጋዊ ፈቃድ ይዞ የሚንቀሳቀሰው የአቡነ መልከ ጼዴቅ መንፈሳዊ ማኅበር መሠረት ማስጣሉን ሥነ ሥርዓት በብፁዕ አቡነ ኤፍሬም የሀገረ ስብከቱ ሊቀ ጳጳስ መልካም ፈቃድ፣ ብፁዕ አቡነ ስምዖን ሊቀ ጳጳስ የሀገረ ስብከቱ የመምሪያ ኃላፊና የወረዳው ቤተ ክህነት ኃላፊ፣ ከአዲስ አበባ የሄዱ መንፈሳውያን ተጓዦችና የአካባቢው ማኅበረሰብ በተገኙበት የካቲት 8 ቀን 2001 ዓ.ም የመሠረት ማስጣሉ ሥነ ሥርዓት ተፈጽሟል። ሁላችሁም በሰሜን ሸዋ ሀገረ ስብከት በመራኛ ወረዳ የሚገኘውን የሶርጭ አቡነ መልከ ጼዴቅ ገዳም ሕንፃ ቤተ ክርስቲያን እድሳት በብፁዕ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መልካም ፈቃድ፣ ብፁዕ አቡነ ስምዖን የታዕካ ነገሥት በዓታ ለማርያምና የመንበረ መንግሥት ግቢ ገብርኤል ገዳማት የበላይ ጠባቂ ሊቀ ጳጳስ የመሠረቱን ድንጋይ የካቲት 8 ቀን 2001 ዓ.ም ባርከው አኑረዋል። የአዲስ አበባው የአቡነ መልከ ጼዴቅ መንፈሳዊ ማኅበርና የሕንፃ አሰሪ ኮሚቴ ገዳሙን በማስተዋወቅ ጎን ለጎን የተለያዩ የገቢ ማሰባሰብ መንፈሳዊ ፕሮግራሞችን በመንደፍ ባገኘው ጥቂት ገንዘብ ታቦተ ክብሩን ወደ መቃኞ በማስገባት ሥራውን ጀምሯል። በዚህ የመቃኞ በዓል አከባበር ከተፈጸመ የበዓል ሥነ ሥርዓት አንዱ የገዳሙን የማሳጠን ሥርዓት ነው። ይህም የቆብ ልጃቸው ከሆኑት ከታላቁ የደብረ ይስበይ አቡነ ሀብተ ማርያም ገዳም የመጡት አበው መነኮሳት ታላቁን የቆብ አባታቸው የሆነውን የአቡነ መልከ ጼዴቅን ገዳም የማጠን ሥነ ሥርዓት ነበር። አቡነ ሀብተ ማርያም እግዚአብሔር የሰጣቸው ቃል ኪዳን በማይጠንታቸው መሆኑና ብዙ ሕዝብ የክርስቲያን እየተጠቀመባቸው የሚገኝ ሲሆን ጻድቁ ሀብተ ማርያም ጥንት ወደዚሁ ገዳም መጥተው ከጻድቁ መልከ ጼዴቅ እጅ ምንኩስናን በመቀበላቸው እነሆ ያን ታሪክ ለማስተሳሰር የማይጠንቱ ሥነ ሥርዓት በአቡነ ሀብተ ማርያም መነኮሳት ተፈጽሟል። Thank you.
በተለይም የመቃኞ በዓል ለማክበር ከተገኙት እንግዶች መካከል በሀገረ ስብከቱ ሊቀ ጳጳስ መልካም ፈቃድ ብፁዕ አቡነ ዲዮስቆሮስ የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ሳዊሮስ የጉጂ ቦረና ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በገዳሙ ተገኝተው የመቃኞ ቤቱን ቡራኬ በመስጠት በዓሉን የበለጠ ድምቀት እንዲኖረው አድርገውት ነበር። በገዳሙ አበው መነኮሳትና ዘማሪያን የተደረገላቸው አቀባበልም ልዩ ነበር። ታቦታቱ በተዘጋጀላቸው ስፍራ እስኪደርሱ የነበረው ደማቅ ሥነ ሥርዓት ልዩ መንፈሳዊ ስሜትና ደስታን የሚፈጥር ነበር። ይህንኑ ስሜት ዋሻና ገደሉ መልሰው ወደ እያንዳንዱ ሕሊና ሲያስተጋቡት ደስታን መስጠቱ ደግሞ ከሁሉም የተለየ ሐሴትን ይፈጥራል። የታቦታቱን ወደ መቃኞ መግቢያ በዓል ከሚታየው በላይ ለማመን የሚያስቸግር ሁኔታ ደምቆ አካባቢውም በማስገምገም ጭምር ሲያስተጋባ፣ ሁሉም ታዳሚ ምዕመናን ታቦታቱን በተመስጦ ከበው ባሉበት ቅጽበት አንድ ያልታሰበ ድንገተኛ ተአምር ተፈጠረ።
ታቦታቱ ከቆሙበት አውደ ምረት ፊት ለፊት የገደሉን ጫፍ ተጠግቶ የታጠረው አጥር ሲፈራርስ ወደ ገደል ተወርውረው በገቡት ምዕመናን ላይ ያጥሩ እንጨት በአጥሩ ዙሪያ የተከበበው ድንጋይና አፈሩም ጭምር ከራያቸው ላይ ተንዶ ወድቆባቸዋል። በእርግጥ ከዚህ መሰሉ አደጋ ለጻድቁ በተሰጠው ድንቅ ተአምር ካልሆነ በስተቀር የሰው ሕይወት ይተርፋል ብሎ መገመት ያስቸግራል። የጻድቁ የአባታችን መልከ ጼዴቅ ገዳም የቆል ጥቂት ወረድ ብሎ ነው። በዚያ በገዳም የሚገለገሉ ላይም ሜዳው ላይም አሉ። በሜዳው ላይ ያሉት የመልከ ጼዴቅ የጻድቁ የአቡነ መልከ ጼዴቅ ቤተሰቦች እና በቆላው ያሉ ሁለቱ ተስማምተው ይህንን ቤተ ክርስቲያን እድገቱን እንዲያድግ እነኝን ከአዲስ አበባ ድረስ ሄደው የሚሰሩትን እርዳታ እገዛ ቢያደርጉ በጣም እጅግ ይመሰገናሉ። እንግዲህ ከአዲስ አበባ ድረስ ሄደው ሲሰሩ እነዚያ በቅርብ ያሉት የአቡነ መልከ ጼዴቅ ቤተሰቦች ቸል ቢሉ መቅሰፍት እንደሚያገኙት እውነቱ መቅሰፍ እንደሚያገኛቸው ነው። ጻድቁን ስለሚያዝኑባቸው ጻድቁ እንዳያዝኑባቸው ተባብረው ተፈቃቅረው እንዲሰሩ አልመካኝ ማለች ልብሽ መቶሻል ብላት አልመካኝ ማለች። ግን አሁንም በእኛ ላይ ማዳኑን አሳይቷል። ከዚህ ገደል ላይ ወደ ታች ሰዎች ተወርውረው ይድናሉ የሚተርፋሉ ብለን አላሰብንም ነበረ። እግዚአብሔር ግን በራሱ ጊዜ አንድም ሰው የቆሰለ እንጂ የሞተ ወይም በኃይል የተጎዳ ሰው የለብንም። ስለዚህ እግዚአብሔርን እልል ብላችሁ አመስግኑት። የእግዚአብሔር ልጆች አንድም ሰው አልሞተብንም። ይህ እግዚአብሔር ድንቅ ስራ ነው። ነገር ሆኗል። አይናችን እያየ ወደ ታች ሰዎች ወደ ጥልቁ ሲወርዱ አይተን ነበረ። እግዚአብሔር ግን በወጀብ ውስጥ መንገድ አለው፣ በጥልቁም ውስጥ ሕይወትን ይሰጣል። ዮናስ ወደ ጥልቁ ተወርውሮ ነበረ። ነገር ግን ለዮናስ በጥልቁ ውስጥ በሕይወት የሚያኖረውን አሳ አዘጋጅቶ በአሳ አንበሬ ሆድ ውስጥ ዮናስን የጠበቀ አምላክ ጠብቆናል። የጠበቀን አምላክ ክብርና ምስጋና ይግባው። አቤት የእግዚአብሔር ቸርነት፣ አቤት የእግዚአብሔር ድንቅ ታምራት። ወገኖች ከትንሽ ገደል ውስጥ ወድቀን እኮ እንሞታለን። ይህንን ጥልቁን ወደ ታች የሚወረወረውን ይህንን ውስጥ ገብተን እንኳ ሰይጣን እግዚአብሔር ቤተ መቅደስ ፊት ለፊት ሆነን እንኳ ከመቅደሱ ሊያወጣን ከመቅደሱ አውጥቶን በገደል ውስጥ ሊጥለን ይችላል። ግን እግዚአብሔር ከታች ክንፉን ዘርግቶ መልአኩ እንዲጠብቀን አዘዘ። የመልአኩ ክንፍ ተዘርግቶ ድንጋዩ አብሮን እየተንከባለለ ሳንሞት ቀርተናል። በዚህ እግዚአብሔርን እናከብራለን። ስለዚህ የተጀመረው መዝሙር ይቀጥላል። ተጠብሮ ሊጠን ይችላል። ምናልባት ድንጋዩ ይፈልፈልና ይታይ፣ ቅድሚያ ምንነቱ ይታወቅ። ይህ ወረደ ድንጋይ ገረገራውን እንይ፣ እንፈትሽ። ይቻላል፣ ሰዋችን ብሳና አራት ሰው ይበቃል። ትችላላችሁ። አራት ሰው እርሶ አራት ሰው ይዘው ይፈትሻሉ፣ ያያሉ። አሁን ግን እግዚአብሔር አምላካችን ከዚህ ሁሉ ስላዳነን እስኪ ልል ብላችሁ አመስግኑት እግዚአብሔር። ምን ነው በእግዚአብሔር ላይ ተቀየማችሁ እንዴ? እግዚአብሔር ልጆች ልል በሉና በደንብ አመስግኑት። እና እንግዲህ ወገኖቻችን ገደሉ ከባድ ነው፣ ገደሉ ታላቅ ነው። ነገር ግን ቅዱሳን መላእክት ከታች ሆነው ክንፎቻቸውን ዘርግተው እጆቻቸውን ዘርግተው የወገኖቻችንን ሕይወት እንዲተርፍ እነ ቅዱስ ሚካኤል ዛሬ ታላቅ ሥራ ሰሩ። የአባታችን የጻድቁ ጸሎት፣ የአባታችን የጻድቁ አማላጅነት ዛሬ ላላወቅነው ሁሉ እንድናውቅ፣ ላልተረዳነው እንድንረዳ እንሆ ተደረገ። ይህ ነገር እንድንበረግግ አይደለም፣ እንድንማርበት ነው፣ እንድንጸናበት ነው። በበለጠ ጻድቁን እንድንወዳቸው
ቦታው እግዚአብሔር አክብሮታል። ቦታውንም በህሊናችን ስለን ሁልጊዜ በቦታው ፍቅር አውጸንተን እንድንኖር ነው እግዚአብሔር ነው ያደረገው ይህ ነገር። በአቡነ መልከ ጼዴቅ ገዳም ሌላው አሳሳቢ ጉዳይ ማኅበረ መነኮሳቱን የገጠማቸው የኑሮ ችግር ነው። በዚህ ገዳም የረጅም ዘመን ታሪክ በርካታ ቁጥር ያላቸው መናንያን መጠለያ እንደነበርና አብዛኞቹ መነኮሳት መንፈሳዊ አገልግሎት በመስጠት ይሳተፉ እንደነበር ታሪኩን የሚያውቁ አባቶች ያስረዳሉ። ይሁን እንጂ በሂደት የገዳሙ አገልግሎት እየተዳከመ የመናንያኑም የኑሮ ችግር እየተባባሰ በመምጣቱ መናንያኑም ወደ ሌላ አካባቢ እየተሰደዱ ቁጥራቸው በእጅጉ ተመናምኗል። በአሁኑ ጊዜ ገዳሙ ቋሚ መተዳደሪያ የገቢ ምንጭ ባለመኖሩ ምክንያት በእድሜ ለገፉትና ብዛታቸው ከ28 ለማይበልጠው አረጋውያን መናንያንና አበው መነኮሳት ኮሚቴው በአዲስ አበባ ከለጋሽ ምዕመናን ገንዘብ በማሰባሰብ በዓመት 4 ጊዜ ብዛት ከ10 ኩንታል ያልበለጠ እህል እያቀረበ መናንያኑ በሳምንት አንድ ቀን አያገኙት የነበረውን በ3 ቀን አንድ ዳቤ እንዲደርሳቸው እያደረገ ይገኛል። ከዚህ በተጨማሪም የእንግዳ ማረፊያ ቤት፣ የዳቤና የንፍሮ ማዘጋጃና የመሳሰሉት ባለመኖሩ የተግባር ቤቶች የተሟሉ አይደሉም። በገዳሙ የአገልግሎት መጓደል እና የኑሮ ችግር መባባስ የተነሳም የቻሉት መነኮሳት ገዳሙን ጥለው ተሰደዋል። ዛሬ በገዳሙ የሚኖሩት ጥቂት ቁጥር ያላቸው መነኮሳት አቅመ ደካሞችና ተጧሪ አረጋውያንና አረጋውያት ናቸው። አብዛኞቹም በገዳሙ መንፈሳዊ አገልግሎት የመሳተፍ አቅም የላቸውም። አይ ገዳሙ ነው አባቴ ናቸው የሚጦሩኝ፣ አድቁ ናቸው የሚጦሩኝ፣ የአዲስ አበባ ሰው የታደሉ ናቸው። ረድኤት በረከት እግዚአብሔር ሰጥቷቸው ቢሰጡት ቢሰጡት የማያልቅባቸው ለአባት አባ መከተ ሊቅ አስተዋውቋቸው
እግዚአብሔር ቸሩ አምላክ ገነት ያኑራቸው። አሜን። ይህ የጥንት ባለ ታሪክ ገዳም ዛሬም ድረስ የድንቅ መንፈሳዊ ቅርሶችና ታምራት የሚታዩበት የማኅበረ መነኮሳቱ የኑሮ ችግር የከፋ መሆኑ አሳዛኝ ብቻ ሳይሆን አሳሳቢም ጉዳይ ነው። እነዚህን መነኮሳት ከዚህ ከችግር ኑሯቸው ማላቀቅና መንፈሳዊ ሕይወታቸውን በትዕግሥት እንዲመሩ ማድረግ፣ የገዳሙን ታሪካዊና መንፈሳዊ ቅርሶች የመርዳት የመንከባከብና ጠብቆ የማቆየት ያክል ትኩረት በመስጠት ምዕመናንና በጎ አድራጊዎች በትጋት ሊሳተፉበት ይገባል። ሌላው ቢቀር እንኳን ለገዳሙ መነኮሳት ዘለቄታዊ የሆኑ የልማት ሥራዎችን ለማስፋፋት ኮሚቴው እያደረገ ያለው የሥራ ተነሳሽነት ከግብ ለማድረስ ድጋፍ መስጠት፣ አራያነትን ማሳየት ከእያንዳንዳችን ክርስቲያኖች ይጠበቃል። በአጠቃላይ ይህ የአቡነ መልከጼዴቅ ታሪካዊ ገዳም ጥንታዊና ታሪካዊ ባለቃል ኪዳን ገዳም ሲሆን የራሱ የሆነ ገድሎችና ቅርሶች ያሉት በመንፈሳዊ ጸጋ ድባብ ያደረበት በበረከት የተሞላ ገዳም ነው። ይሁን እንጂ እስከዛሬ ለሕዝብ ባለመተዋወቁ ምክንያት በሌሎች ኋላ ቀር አስተሳሰቦችና ችግሮች ሳይጎበኝ ሳይታወቅ የቀረ በመሆኑ ገዳሙ ከሕንፃ ቤተ ክርስቲያኑ ጀምሮ በማኅበረ መነኮሳቱ ያኗኗር ችግር ጭምር የባሰ ችግር ቢገጥመው ለሁሉ ጊዜ ያለው ነውና በገድላቸው እንደሚለው በመጨረሻ ዘመን የመንፈስ ልጆችህ በገዳምህ ይሰበሰባሉ፣ ቤትህንም ይሰራሉ፣ ክብርህም ከፍ ከፍ ይላል እንደተባለው ዛሬ የአቡነ መልከጼዴቅ መንፈሳዊ ማኅበር በገዳሙ ደርሶ ሰፋ ያለ ለውጥ ለማምጣት እየተንቀሳቀሰና የአጋዥና የረጀ ያለህ እያለ ጥሪውን ያስተላልፋል። በዚህም መሠረት የገዳሙን ቤተ መቅደስ ሕንፃ ለማሳደስ በአዲስ አበባ የሚገኘው የገዳሙ የሕንፃ ሰሪ ኮሚቴ ተነሳሽነት ባለፈው የካቲት ወር 2001 ዓ.ም የመሠረት ድንጋይ አስጥሏል። ለሕንፃ ማሰሪያው ገቢ ለማሰባሰብ የተቋቋመው የገዳሙ የልማት የእድሳት ኮሚቴዎች ብርቱ ጥረት በማድረግ ላይ ይገኛሉ። የአቡነ መልከጼዴቅ መንፈሳዊ ማኅበርና የገዳሙ የእድሳትና የልማት ኮሚቴዎች ከገዳሙ ማኅበረ መነኮሳት ከወረዳውና ከሀገረ ስብከቱ እንዲሁም ከጠቅላይ ቤተ ክህነት በተጨማሪም ከባህልና ቱሪዝም ቅርስ ጥገናና ጥበቃ ባለስልጣን ሕጋዊ ፈቃድ ይዞ ለገዳሙ የሚያስፈልገውን እርዳታ እያሰባሰበ እያስተባበረም ይገኛል። ይልቁንም ገዳሙ እንደ ሌሎች ታላላቅ ገዳማት እንዲጎበኝና እንዲታወቅ ሰፊ ጥረት እያደረገ ሲሆን ከዓመታዊው በዓል ውጭ በግልና በማኅበር ተጓዦችን እያሰባሰባና እያስጎበኘ ይገኛል። ማኅበሩ ከያዘው ዋና ዓላማ ጥንታዊ ይዘቱን ሳይለቅ ሕንፃ ቤተ ክርስቲያኑን መሥራት፣ ግቢውን ማስዋብ ብቻ ሳይሆን ለገዳሙ እርዳታ አግኝቶ ዘለቄታዊ የልማት ሥራን በመፍጠር መነኮሳቱ በሥራ ላይ ጊዜያቸውን እንዲያውሉ ራሳቸውን የሚችሉበትን ሥራ መፍጠር በመሆኑ በድጋሚ የእርዳታና የድረሱልኝ ጥሪውን ያስተላልፋል። ይህንን የገዳሙን የፊልም ሥራ ገቢ ለገዳሙ የሕንፃ ቤተ ክርስቲያን መሥሪያና የልማት ሥራዎች መሥሪያ የሚውል ሲሆን እዚህ ውጤት ላይ ለመድረስ በገንዘባቸው በሙያቸውና በእውቀታቸው ሁሉ አገልግሎት ላበረከቱልን በሙሉ በጻድቁ ቅዱስ መልከጼዴቅ ስም ምስጋናችንን እናቀርባለን። የታላቁ ኢትዮጵያዊ ጻድቅ የአቡነ መልከጼዴቅ መንፈሳዊ ማኅበር የገዳሙ የእድሳትና የልማት ኮሚቴዎች አዲስ አበባ።
I'm like.